ሰላም ሰላም፣ ጤና ይስጥልኝ ውድ የመስኪ ዩቲዩብ ተከታታዮች፣ ውድ የሀገሬ ልጆች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደሌላው ጊዜ ስለ ጸጉር አንዳንድ ነገር እናወራለን ማለት ነው። ዛሬ ይዤላችሁ የመጣሁት የብዙዎቻችሁ የሁልጊዜም ጥያቄ ነው፣ የእኔም ጥያቄ ነው እና አንዳንድ ይጠቅሟችኋል ብዬ ያነሳዋቸውን ሀሳቦች ለእናንተ አካፍላችኋለሁ ማለት ነው። ዛሬ የምናወራው እንግዲህ ስለ ጸጉር መበጣጠስ፣ መነቃቀል ከውስጥ በብዛት በአብዛኛው ጥያቄያችሁ የምጠይቁኝ የነበረው መስኪ ጸጉሬ ከውስጡ በጣም ይነቀላል፣ እንደገና ደግሞ በጣም ይበጣጠሳል ነው። ለሚበጣጠስ ጸጉር በትንሹም ቢሆን በፍጥነት ቶሎ እንዲቆምልን ምን ማድረግ እንችላለን የሚለውን ዛሬ ትንሽ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ በተለይ በተለይ የፊቱን የሚጨርስብን ፊቱ አካባቢ በፊቱ ፊቴ ጋር በጣም ይበጣጠስ ነበረ፣ እንደገና ደግሞ ከውስጡ የሚነቀል ነበረ እና በመጀመሪያ ደረጃ ከመታጠቡ ብንጀምር ማለት ነው። ከመታጠቡ ስንጀምር ከዚህ በፊትም እንደሰራሁላችሁ ቪዲዮ በደረቁ አንደኛ በደረቁ ልክ ልንታጠብ ስንል በደረቁ ማበጠር የለብንም። ልንታጠብ ስንል በደረቁ ያበጠር ነው ልክ ስንታጠበው ውሃ ሲነካው ከዛ ስናበጥረው የሚወጣው። ስናበጥር መጀመሪያ ወይ ትንሽ ውሃ አስነክተን ወይ ደግሞ ትንሽ ቅባት አድርገን ወይ ደግሞ እንደዚህ ትሪትመንቶችን ለምሳሌ ቤት ውስጥ የሚሰሩ በአቮካዶም በሙዝም ቅባቶችንም በመቀላቀል ጸጉራችንን ትንሽ ለስለስ አድርገነው ደረቁን እንዳይሆን ማለት ነው፣ ለስለስ አድርገነው አበጥረን ከዛ በኋላ ደግሞ ጥቅልል አድርገን ትንሽ አቆይተን ነው መታጠብ ያለብን። እሱ ላይ ነው ዋና ጥንቃቄ፣ እሱ ነው የሚጎዳው። ከዚህ በፊትም እኔ አሁን ዝም ብዬ ተነስቼ ብቻ በደረቁ ብጥር አድርጌው ይሄ ጣጣጣ እያለ እሱ ድምፅው ራሱ ማለት ነው የጸጉሩ መበጣጠስ ነው። የዛኔ ማበጠሪያ ላይ ላታገኙት ትችላላችሁ፣ ግን ልክ ታጥባችሁ ጸጉራችሁን ታጥባችሁን ስታበጥሩት ከውሃው ጋር አንድ ላይ ይወጣል። እሱ ከመታጠባችሁ በፊት የተበጣጠሰው ነው የሚወጣው ማለት ነው። ስለዚህ ከመታጠባችን በፊት ጸጉራችንን የሆነ ነገር ወይ ምግብ መስራት አለብን ወይ ደግሞ በትንንሽ ለምሳሌ በእንደዚህ አይነት ነገሮች ሊሆን ይችላል። ጸጉራችንን ትንሽ ቅባትና ውሃ አድርገን ቅባትና ውሃ ያው አንድ ላይ አይሄድም፣ ግን መጀመሪያ ቅባት እናደርግና ምንም ነገር መስራት ጊዜም ከሌለን ቅባት እንቀባውና ከዛ ደግሞ በዚህ ውሃ አድርገን ልንታጠብ ስንል ከዛ በኋላ ትንሽ በጠር በጠር አድርገን መታጠብ ነው እንጂ በደረቁ ማበጠር የለብንም ማለት ነው። በሁለተኛ ደረጃ ታጥበን ስንጨርስ ነው። ታጥበን ስንጨርስ የምናደርገው ምንድን ነው? ታጥበን ስንጨርስ በተለይ ባለፈው ለታ ስለ ማድረቂያዎች ስለ ስቲሻወር በብዛት አውርተን ነበረ እና ወዲያው በእርጥቡ በስቲሻወር ማድረቅ በጣም መጥፎ ነው። እንደዛ ከማድረግ የጸጉራችንን የመበጣጠስን አቅም ለመቀነስ ምንድነው ማድረግ ያለብን? ቢያንስ 85% የሚሆን በአየር እንዲደርቅ ማድረግ አለብን። እንደዚህ ፎጣዎችን ወይ ላዩ ላይ ጣል በማድረግ በሱ ትንሽ አድርቀን ከዛ በኋላ ደግሞ በነፋስ ትንሽ እንዲደርቅ አድርቀን ከዛ ላ በማሽን ማድረቅ እንችላለን ማለት ነው። ግን በእርጥቡ እንዳለ ማድረቂያዎችን መተኮሻዎችን ከተጠቀምን በጣም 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 መጥፎ ነው። ያ ሁሉ ሙቀት ውሃው እስከሚወጣ ልክ እንዴት ነው ልብስ አጥበን በመተኮሻ ስንተኩሰው እንዴት ነው የሚሆነው? ለምሳሌ እርጥብ ልብስ ውሃ ያለው ልብስ በመተኮሻ ብትተኩሱት ውሃው ባይደርቅ ራሱ ሙቀት አለው፣ ውሃው ነው የሚፈላው ማለት ነው። ስለዚህ ጸጉራችንም እርጥብ እንዳለ ወይ መተኮሻ ወይም በማድረቂያ ካደረቅ ነው በእርጥቡ ሙቀቱን መቋቋም አይችልም። ከዛ ደግሞ እንትን ብለን አበጥረ ነው ወይ አይ በቃ ተስተካክሏል ብለን ስንጨርስ ድጋሚ ልንታጠብ ስንል ደግሞ ጸጉራችን እንዳለ ይረግፋል ማለት ነው። ስለዚህ ግማሽ ግማሽ ማድረግ ነው ያለብን። በተፈጥሯዊ ትንሽ እናደርቀውና ከዛ በኋላ ደግሞ የቀረው ማድረቅ እንዲለሰልስልን ማድረግ ማለት ነው።
ስለዚህ በሁለተኛ ደረጃ በጣም ይጎዳል ለምለው ይሄንን ነው። ሶስተኛ ነገር ላይ ደግሞ ምንነግራችሁ ምንድነው ከታጠብን በኋላ ደረቁን አለመተው። በተለይ የኛ አይነት ጸጉር ደረቅ አይወድም። ከታጠብን በኋላ እስከዛሬም እንደነገርኳችሁ ቅባት በትንሹም ቢሆን እንደሚመቻችሁ ማለት ነው። እንደ ጸጉራችሁ አይነት ነው። ልክ ገና እርጥበቱ እንዳለ እርጥበቱ በጣም ሳይደርቅ ለምን እንዳይብለጨለጭ ወደ ውስጡ በደንብ እንዲገባ ጸጉራችንን በደንብ ማሳጅ ያደረግን ይሄንን ላዩን ጸጉራችንን ማለት ነው በደንብ በቅባት እንደዚህ ያደረግን ማሳጅ ማድረግ። ከዛላ ማሳጅ ስናደርገው ምንድነው የሚሆነው? አንደኛ የደሙ ዝውውር በጣም ይጨምራል። እንደገና ደግሞ ከውስጥ የሚነቀለው ጸጉር ጥንካሬ እንዲኖረው ያደርጋል። ቅባቱ ወደ ውስጥ ገብቶ በደንብ ጸጉራችን ደሙ ተዘዋውሮ በደንብ ጥንካሬ ይሰጥልናል ማለት ነው። ስለዚህ ደረቁን አለመተው፣ ከታጠብን በኋላ ደረቁን አለመተው በጣም በጣም ለጸጉር መበጣጠስ በጣም አስፈላጊ ነው ማለት ነው። በአራተኛ ነገር ደግሞ የምነግራችሁ ምንድነው የምግብ በጣም እኛ አሁን ለምሳሌ አንድ ጊዜኛ ኢትዮጵያውያኖች እኛ ለጸጉራችን ወይ ደግሞ ለመልካችን ብለን ምግብ የምንበላው የለም። ግን ያገኘነው ምግብ እግዚአብሔር ይመስገን። ኢትዮጵያ ደግሞ በጣም ደስ የሚለው ኢትዮጵያ በጣም ብዙ ነገሮች ይሄ ተቀላቀሉ። አሁን እዚህ ሀገር ሌላም ሀገር ይሄም ዶሮውም ስጋውም ምኑም እንደገና ደግሞ ሽንኩርቱም ድንቹም በሙሉ ኦሪጅናል ነገር አይደለም። ግን በተቻለን መጠን ማለት ነው የምንወደውን ሳይሆን ለጤናችን የሚጠቅመውን እንደገና ደግሞ ጸጉራችን አንዳንድ ጊዜ የተመጣጠነውን ነገር አጠገባችን ሆኖ ግን በቃ እሱን ስለማንፈልግ የምንወደውን ነገር ነው መብላት የምንፈልገውን ነው የምንመገበው። ግን አንዳንድ ጊዜ እንቁላል እንደገና ደግሞ የአሳዎች የአሳትን ዝርያዎች እንደገና ደግሞ አትክልቶች በተለይ ከለራማ የሆኑ እንደዚህ እንደ ጎመን፣ ስፒነች፣ እንደዚህ ቲማቲም በጣም ከለራማ የሆኑ ነገሮች በጣም ብዙ ቫይታሚን እና ፕሮቲን ያላቸው ዚንክ፣ አይረን ያላቸው ምግቦች አሉ። ያው ምግብ የታወቀ ነው፣ ይሄን አልነግራችሁም፣ እናንተም ታውቁታላችሁ። ምግብ ለቆዳም ለውስጥም ለጤንነት የምግብ በጣም ልዩነት አለው። አንድ በርገር ከምበላና እዚህ ጋር አንድ ለምሳሌ ቲማቲም ብበላ ወይ ደግሞ ካሮት ብበላ ጥቅሙ የትኛው እንደሚሻል ታውቃላችሁ። ስለዚህ በተቻለን መጠን የምንበላውን ምግብ ስናገኝ በጣም ጠቃሚ የምንላቸውን ብርቱካንም ከፍሩትም ከሙዙም ያገኘነውን ነገር አስተካክለን ምግብ ላይ መጠቀም አለብን ማለት ነው። በጣም በጣም ትልቅ ለውጥ ነው የምታመጡት በምግብ ማለት ነው። በአምስተኛ ደረጃ ደግሞ የምነግራችሁ ምንድነው የሚጠቅሙ ቅባቶችን ለምሳሌ በተለይ ከውስጥ ከፊት ለፊቱ የሚበጣጠስ ጸጉር አንዳንድ ሹሩባዎችን አሳያቸዋለሁ። ለፊት የሚሆን ለማስያዝም የሚሆን ማለት ነው። እና ለእንደዚህ አይነት ለውስጥ ለሚበጣጠሰው በተለይ ቅባታችሁን እየቀላቀላችሁ ማሳጅ ማድረግ በጣም ነው የሚጠቅመው። ማሳጅ ለውስጥ ለሚነቀል ጸጉር በጣም ይጠቅማል ማለት ነው። ይሄኛውን አንዳንድ ጊዜ እጠቀመዋለሁ። ይሄ የአልመንድ እና የኮኮናት ነው ማለት ነው። ባለፈው አሳይቻችኋለሁ በደንብ ማለት ነው። ስለዚህ እንደዚህ የኮኮናት የአልመንድ የእንደዚህ የተፈጥሯዊ የሆኑ በተፈጥሮ ነገር የሚሰሩ ቅባቶችን ለምሳሌ እኔ የኮኮናት ብቻ ከምጠቀምና ወይ ደግሞ የአልሞንድ ብቻ ከምጠቀም ለምን አልሞንዱም የራሱ ጥቅም አለው፣ የኮኮናቱም የራሱ ጥቅም አለው፣ ሌላውም ቅባት የራሱ ጥቅም አለው፣ ኦሊቭ ኦይልም የራሱ ጥቅም ስላለው አሁን ለምሳሌ እነዚህን በትንሹ ገዝተን ሶስቱንም ቀላቅዬ ትንሽ ሞቅ አድርጌ ሶስቱንም ቀላቅዬ አንድ ላይ ብቀባው የሶስቱንም አንደኛው የሚያስረዝም ሊሆን ይችላል፣ አንደኛው ደግሞ ቅባት ብቻውን አያስረዝምም፣ ግን ይጠቅማል።
አንደኛው ደግሞ የፀጉርን እንትን ለማጠንከር ይሆናል። አንደኛው ደግሞ ከለሩን ለማሳመር ይሆናል። ስለዚህ የሁሉንም ጥቅም በአንድ ላይ ለማድረግ ለምን ልክ ፀጉራችን እንደኛ ልክኛ ምግብ እንደምንበላው ለምሳሌ እንጀራ በልተን ውሃ መጠጣት እንደምንፈልገው ፀጉራችንም እንደዛ ነው። ለምሳሌ አንድ ቅባት ተስማምቶኛል ብለን አመቱን ሙሉ አንድ ቅባት ብንቀባው በቃ ፀጉራችን ለምሳሌ በቃ ማጠንከር ብቻ ከሆነ ስራው ያ ቅባት ማጠንከር ብቻ ነው። ፀጉራችን አያድግም ወይ ደግሞ ውስጡ ጥሩ እንትን አይኖረውም፣ ጥሩ ምግብ አያገኝም። ስለዚህ ቅባቶችን ቀላቅሎ መጠቀም ለእንደዚህ አይነት ነገር በጣም ይጠቅመናል ማለት ነው። ስለተከታተላችሁ በጣም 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 አመሰግናለሁ። ስለምትሰጡኝ ኮሜንት፣ ስላላችሁ ፍቅር በሙሉ በእግዚአብሔር ስም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።